ሰላም ጤና ይስጥልን አንድ እንዳፍታ ሚዲያ ቤተሰቦች በያላችሁበት የከበረ ሰላምታችን ይድረስ ሁለት ሰበር መረጃዎችን ይዘናል አንዱ ለኢትዮጵያችን መልካም ዜና ሲሆን ሌላኛው ደግሞ መጥፎ ዜና ነው የመጀመሪያው መሰሪዋ ግብጽ በኢትዮጵያ አየር መንገድ ላይ አደገኛ ሴራን እየጎነጎነች እንደሆነ ተሰምቷል ለእቅዱ መሳካት ደግሞ የሱዳን እጅ እንዳለበት ብሎም ዋናው የመጫወቻው ሜዳም ሱዳን እንደምትሆን አንድ የግብጽ ምሁር ኢትዮጵያ አርፈሽ ቁጭ ብትይሻልሻል ሲል በዛቻ መልክ መረጃውን አምልጦት አዝረክርኮ ታል። በሌላው መረጃችን የአልሲሲዋ ግብጽ ትልቅ ተስፋ ጥላበት የነበረው ኢትዮጵያን አስፈራራበታለሁ ያለችው ከአረብ ኤምሬትስ ጋር የሚደረግ በቀይ ባህር ላይ የጋራ የጦር ልምምድ ትላንት በተደረገው ዝግ ስብሰባ ላይ የአረብ ኤምሬቶች ከእናንተ ጋር ምንም አይነት የጦር ልምምድ አናደርግም ሲሉ የግብጽ ፓርላማ አባላትን ቆሌ የገፈፈ አልሲሲንም በቁሙ ያደነዘዘ ውሳኔን አሳልፈዋል ለምን ይህን አሉ በፓርላማው ዝግ ስብሰባ ምን ተፈጠረ ለመሆኑ ግብጽ ይህን ልምምድ ለምን ቀይ ባህር ላይ ማድረግ ፈለገች ኢትዮጵያ በስፍራው ላይ የጦር ቤዟን እየገነባች እንደሆነ የሚታወቅ ነው ሁለቱን መረጃዎች በዝርዝር የምንነግራችሁ ይሆናል አብራቸውን ቆዩ ከሰሞኑ የኢትዮጵያ እንቅፋት ብሎም ጠላት ሆኖ የቆሙት ግብጽ እና አሸርጋጇ ሱዳን በግራ ጎናቸው ሳይሆን አይቀርም በለስ አልቀናቸውም በሁለቱም ሀገራት የውስጥ ውጥረት ነግሷል በተለይ በሱዳን የሚሰማው አገሪቷን ወደ ሶሪያ እጣ ፈንታ ሊያመራት ይችላል የሚሉ መላምልቶች ከወዲሁ መሰንዘራቸው አልቀረም ዛሬ ደግሞ ከፈሮኖቹ ከተማ ካይሮ የተሰማው መረጃ ግብፅን እርቃኗን ከማስቀረት አይተናንስም ባሳለፍነው ወራት ግብጽ በርከት ያሉ የጦር ልምምድ ስምምነቶችን ስትፈራረ

ከሱዳን ጋር ደግሞ በተግባር ሁለት ዙር የዘለቀ ማስፈራሪያ አይሉት ልምምድ አፍንጫችን ስር ያዙኝ ልቀቁኝ ሲሉ ተመልክተናል ረ ከዛም አልፈው ሀገር ወዳድ ኢትዮጵያውያንን እንደ ያይን ብሌናችን የምናየው እንደ እንቁላል የምንንከባከበው ታላቁ የህዳሴ ግድብ በተዋጊ አሞራ በሰማይ ሲያይሽ ዋለ ሲሉም ነበረ ታዲያ ይህንኑ መሰሌ ጋር የጦር ልምምድ ከሰሞኑ ከአረብ ኤምሬትስ ጋር ለማድረግ አቅዳ የነበረችው ግብጽ በዚሁ ጉዳይ በነበረው ስብሰባ ላይ ፈጽሞ ያልጠበቀችው ድቡዳ ሜዳ አረብ ኤምሬት ከግብጽ ጋር በቀይ ባህር ላይ የጋራ የጦር ልምምድ ለማድረግ ተስማምተው የነበረውን ሀሳብ እንዲሁም ከእናንተ ጋር ምንም አይነት የጦር ልምምድ የለኝም ሲሉ የግብጽ ፓርላማ አባላትን አሳፍረዋቸዋል አረብ ኤምሬቶች ስብሰባው ላይ እስኪገኙ ድረስ ብሎም አዳራሹ ውስጥም ድረስ ይዘውት የገቡት ሀሳብ ከግብጽ ጋር የጋራ የጦር ልምምድ እናደርጋለን የሚል ነበር እና እንዴት ከመቀስፈት የግብጽ ፓርላማ አባላትን ቆሌ የሚገፉ ውሳኔ ላይ ቻሉ ነገሩ እንዲ ነው ከእስራኤል ጋር የስካይንበር ለመክፈል ከሰጠችበት ቢሊዮን ዶላር የበጀተችው አረብ ኤምሬት የግብፅ ስጋት ሆናለች እንደ ግብፅ ፖለቲከኞች ትንታኔ ከሆነ አረብ ኤምሬት አሁን ስልጣን ላይ ያለው የኢትዮጵያ መንግስት እንዳይወድቅ ከማድረግ ባሻገር የአባይ ግድብ እንዲጠናቀቅ ቢሊዮን ዶላር ለኢትዮጵያ ሰጥታለች እያሉ ያሟታል በቅርቡ ከግብፅ የስልላ ድርጅት አገኘሁት ብሎ ዘ ጆርዳን ታይምስ እንደዘገበው ከሆነ ኢትዮጵያ በቀይ ባህርና በደቡብ ሱዳን በበርበራ ወደብ ላይ የጦር ሰፈር ለመገንባት ከጫፍ ደርሳለች ሲል ዘግቧል እንደ ጆርዳን ታይምስ ስብሰባ ከሆነ ኢትዮጵያ ሰሜንና ደቡብ ሱዳንን በሚያዋስኑበት ቦታ ላይ ጦሯን ካሰፈረች ቆይታለችም ብሏል የግብፅ መንግስት በበኩሉ ይህንን ከሰማ በኋላ ለደቡብ ሱዳን መንግስት ጥያቄ አቅርቦ የጁቦ መንግስት ከአፉም ላይ ሳያነሳለት እንደቀረ የሲይኤ ሰዎች የሚመሩት ዘ ጆርዳን ታይምስ ዘግቧል በዚህም መሰረት የግብፅ ባለሀብቶችና የግብፅ መንግስት ደቡብ ሱዳን ላይ ያላቸው የፖለቲካና የኢኮኖሚ ጥቅም በኢትዮጵያ መንግስት ቁማር ተበልተው እንዲሰናበቱ ምክንያት የሆነችው አረብ ኤምሬት ስናት ወቀሳ ያቀርባሉ በውስጥ ለውስጥ ጦርነት ሲፋጁ የነበሩት አረብ ኤምሬት እና ግብጽ ከመተማማት ወደ ቃላት ጦርነት ገብተዋል ከቃላት ጦርነት ይልቅ ተግባራዊ ጦርነትን የሚወደው የዛይድ ልጅ በቀይ ባህር ላይ ከግብጽ ጋር ሊያደርጉት የነበረውን ወታደራዊ የጦር ልምምድ ሰርዞታል ለዚህም እንደ ምክንያት የሚቆጠረው ከሁለት ቀናት በፊት አንድ የግብጽ የፓርላማ አባል የተባበሩት አረብ ኤምሬትን ቀሚስ ለባሽ ጥምጣማን ብሮ በመሳደብ ነው ይበሉ እንጂ የዱባይና የግብጽ ጦርነት በኢትዮጵያና በግብጽ የሚደረገው የጃዙር ጦርነት ነው ሲል መረጃው አነፍናፊው ዘጆርዳን ታይምስ በዘገባ መቋጫው ላይ ማስፈሩን ሱሌማን አብደላ በገጹ ካሰፈረው ተመልክተናል አሁን እዚህ ላይ አንድ ነገርን ማስታወስ ይኖርብናል እርሱም ከዓመታት በፊት አሜሪካ በዶናልድ ትራምፕ ስትጋለብ ግብጽ የህዳሴውን ግድብ ጉዳይ ወደ አሜሪካ በመውሰድ የእጅ ጥምዘዛ ለታደርጋ ደባ የኢትዮጵያ መንግስት ነገሮች ከአሸማገ ነት ወደ አደራዳሪነት የድለላ ጨዋታ ስላመሩ ከዚህ በኋላ አልገኝም ስትል በግብፁ አልሲሲና ትራምፕ የተጀመረው ቁማር ፉርሽ ማድረጉ ይታወሳል ታዲያ በዚያ ወቅት አረብ ኤምሬት አንድ አጠር ቀጠን ያለ ደብዳቤ ለኢትዮጵያ መንግስት ተልኮ ነበር እርሱም ግድቡ የግብፅን ጥቅም በማይነካ መልኩ ነው ስምምነት ላይ ሊደረስ የሚገባው ያ ካልሆነ ግን አረብ ኤምሬት ለግብፅ መንግስት አስፈላጊውም በሆነ መንገድ ሁሉ እገዛ እንደምታደርግ ከማስጠንቀቂያ ጋር ማሳወቁ አይዘነጋም ከሰሞኑን ደግሞ አንድ መረጃ ውስጥ ውስጡን በሚስጥር ተይዟል እሱም ኢትዮጵያ በቀይ ባህር የጦር ሰፈር ግንባቷን እያጧጧፈች እንደምትገኝ ነው ታዲያ ይህን ነገር ግብጽ ሳትደርስበት አልቀረችም ከሰሞኑ የምታደርጋቸው የደረሱልኝ ጩኸት እንዳለ ሆኖ ነው አሁን ይህን የጦር ልምምድ በቀይ ባህር ለማድረግ ጉድ ጉድ ማለቷ ነገሮች እጅግ ከፍተኛ ጥንቃቄ የሚሹበት ጊዜ ላይ እንገኛለን አሁን በምስራቅ አፍሪካ ቀንድ ላይ እየተደረገ ያለው ስትራቴጂክ ጂኦፖለቲካዊ እሽቅድድም በቀላሉ የሚታየ አይደለም አሜሪካ አውሮፓ አረብ ሀገራት ደግሞ የጨዋታውን ሚዛን እንደ ወጀብ አንዴ ወደ አንደኛው ቡድን ሲሻቸው ደግሞ ወደ ሌላኛው ቡድን እያደረጉት ይሄ ነው ብሎ ለመደምደም የማያስችል ሁኔታን ተፈጥሯል ኢትዮጵያ አሁን ላይ የጀመረችውን የቀይ ባህር የጦር ግንባታ ከሱዳን ይበል ግብፅን ለምን እንዲህ እንቅልፍ ነሳት ካልን የምናገኘው መልስ አንድና አንድ ነው እሱም ታሪካዊ ጠላትነት ነው እና የዚህ መነሻው ደግሞ አባይ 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 ነው ስለ ግብፅና አረብ ኤምሬት ጠብ ይህን ያክል ካልናችሁ አሁን ደግሞ ይህችው ታሪካዊ ጠላታችን ግብፅ በሌላ በኩል በምሁሯ ለኢትዮጵያ የቆፈረች ያለውን ወደሚመለከተው መረጃችን ውሰዳችሁ ግብፅ ኢትዮጵያን ለማሽመርመር የተለያዩ ስልቶችን ነድፋ በትሞክርም ሊሳካላት አልቻለም በአባይ ጉዳይ ላይ ብቻ ጥናታቸውን የሚያደርጉ በዩኒቨርሲቲዎች የሚገኙ ዶክተሮች ደግሞ የግብፅ መንግስት ኢትዮጵያን ለማደናገር የሚጠቀምባቸው መሳሪያዎች ናቸው ታዲያ ከሰሞኑ በግብፅ ሂልዋን ዩኒቨርሲቲ ፕሮፌሰር የሆነው ዶክተር ሀትም ሳዴክ ኢትዮጵያ የህዳሴ ግድቡ ግንባታ ላይ ከግብፅ ይውንታ ውጭ የሆነ ቀጣይ እርምጃ ከወሰደች ግብፅ በእጃዙር ከሱዳን መንግስት ጋር በመሆን በአየር መንገዷ ላይ ከፍተኛ ኪሳራ የሚያከናንብ ውሳኔ እንደምታስተላልፍ በማስፈራሪያነት አስቀምጧል ይህ ግብፃዊ ምሁር በአባይ ጉዳይ በተደጋጋሚ ስሙ የሚነሳ ሲሆን የሚታወቀው ደግሞ በማን አለብኝነቱ ሲሆን ኢትዮጵያ በአባይ ወንዝ ላይ የምትገነባው ግድብ ካለ ግብፅ ፍቃድ ለመስራት እንዴት ደፈረች የሚል ደፋር ሰው ነው አሁንም ኢጅፕት ዴሊ ኒውስ ላይ ባስነበበው ጂኦፖለቲካዊ ትንታኔው ላይ እንዳሰፈረው ከሆነ ኢትዮጵያ ካለ ይሁንታ ግድቡን የምታጠናቅቅ ከሆነ ግብፅ ሱዳን የአየር ክልሏን ለኢትዮጵያ እንድትከለክል እናደርጋለን ሲል ለዛም እንቅስቃሴዎች እንደተጀመሩ ፍንጭ በመስጠት አስፍሯል በዚህም መሰረት የኢትዮጵያ አየር መንገድ በሱዳን አድርጎ የሚያደርጋቸውን ከ በላይ የሚሆኑ ዓለም አቀፍ በረራዎችን ማስተጓጎል እንደሆነ ይገልጻል ይህም ማለት የኢትዮጵያ አየር መንገድ ودا امریکا اوروپا ኢሲያ ሰሜን አፍሪካ እንዲሁም ወደ መካከለኛው ምስራቅ የሚደረጉ ጉዞዎች እንደሆኑ ተገልጿል የዚህን ማስተጓጎል ዓላማ የሚያብራራው ግብፃዊው ጉዞዎቹ ዓለም አቀፍ በመሆናቸው በኢትዮጵያ ላይ የሚያስከትለው የኢኮኖሚ ኪሳራ ቀላል አይደለም ይላል ብዙ ጊዜ ግብፅን ታሪካዊ ጠላት ስንላት አንዳንዶች ሲከፋቸው ይስተዋላል እውነታው ግን ይኸው ነው ግብፅ ኢትዮጵያ ግድቡን ከጨረሰች ወደ ራሷ የቤት ሥራ ገብታ ሌላ አማራጮች ላይ በማተኮር የተፈጠረውን ውጥረትም ከጊዜ በኋላ ለመፍታት ብትሰራ የግብጽ ጥያቄ የውሃ ብቻ ነው ይባል ነበር ነገር ግን ግብጽ አሁን ያሰበችው የእጅ ዙር የኢኮኖሚ ማሽመድመድ እንቅስቃሴ በወዳጁ ስኬት የሚቀና የቀይል ድርጊት ነው በቃ ግብጽ ታሪካዊ ጠላት መሆኗን አምና ተቀብላለች እኛ ግን ኢትዮጵያውያን ነን ለሰላም ለሚዘረጉ እጆች እጃችንን የካንጋሩ አድርገን አንነፍግም ግብጽ መሸነፏን አምናለች በምስራቅ አፍሪካም የሆነ ነገር ሸቷል እርሱም የኃይል ፍወዛ ኢትዮጵያም አውራነቱን ለመያዝ ከምንጊዜውም በላይ የማይደፈሩ ነገሮችን እየነካካች ነው መጨረሻችንን ያሳምረልን ግብጽ ከዘጠኝ የምስራቅ አፍሪካ ቀጠና የአባ የተፋስስ ሀገራት ጋር ወታደራዊ ስምምነት መፈጸሟ የሚታወስ ነው እነሱም ሱዳን ጅቡቲ ኬንያ ሩዋንዳ ደቡብ ሱዳን ብሩንዲ ታንዛኒያ ኡጋንዳ እና ዲሞክራቲክ ኮንጎ ናቸው የኬንያው ፕሬዝደንት ውሩ ኬንያንታ ከግብፅ ጋር ወታደራዊ ስምምነት ከተፈራረሙት ውስጥ የኬንያው ፕሬዝደንት ውሩ ኬንያንታ በትላንትና ሁለት በኢትዮጵያ የአንድ ቀን ጉብኝት ማድረጋቸው የሚታወስ ነው ውድ የአንድ ሀፍታ ሚዲያ ተከታታዮቻችን ለዕለት የያዝነው ጥንታኔ ተጠናቋል በያላችሁበት መልካም መልካሙን ተመኘን ሰላም